ሰላም እንዴት ናችሁልኝ? ዛሬ እንግዲህ ከድጋሚ ተመልሼ መጥቻለሁ። ዛሬ ደግሞ ባለፈው የአብሽ ቅባት ሰርቼ ነበር አሳይቻችኋለሁ። ከሱ ላይ የተረፈ አብሹ መድፋት አልፈልኩና በሱ ማስክን ሰራለን ብዬ ነበር እና እሱን ቆየ ትንሽ ቀናቶች ስለቆየ እሱን ሰርቻለሁ እና ዛሬ ፀጉር ላይ እንቀባለን። እንዴት አድርጌ እንደምቀባ መጀመሪያ ማስኩን ሰርተን እንመለስና ከዛ ወደ መቀባት እንሄዳለን ማለት ነው። አብራችሁ ቆዩ። ለዛሬ ማስክ ያዘጋጀሁት አንድ ሙዝ፣ ሁለት እንቁላል እና ከባለፈው የአብሽ ቅባት የተረፈ አብሽ ነው ማለት ነው። አብሽ ውስጥ ብዙ አይነት ሶስት የተለያዩ አይነት ቅባቶች አሉት ውስጡ እና የአብሹን ቅባት ሲጨመርበት እንግዲህ አራት መሆኑ ነው። ይህንን ይመስላል ባለፈው የሰራሁት ቪዲዮ። ካላያችሁት ከታች ሊንኩን አስቀምጥላችኋለሁ። በጣም ቀላል እና ቆንጆ ለፀጉራችን የሆነ ቅባት ነው። ሰርታችሁ ተጠቀሙት። አሁን የሚያስፈልገኝ ነገሮች እንዳለ አስቀባለሁ። በመጀመሪያ ሙዝ ነው የማስቀባው። ሙዝ እንግዲህ ለፀጉራችን ሻይን እንዲያረግ፣ እንዲያምር፣ ወዙ ጥንክር እንዲል እና ደግሞ ጫፍጫፉ ብትጥስ የሚለውን ወይ ደግሞ 3 4 ስፕሊት እንዲያለውን እሱን ያስተካክልልናል። ከዛ ሁለት እንቁላል አስቀባለሁ። አብሹ ትንሽ ደረቅ ብሏል፣ ያው ፍሪጅ ውስጥም ስለነበረ ነው። በጣም ቆንጆ የሆነ ማስክ ነው ዛሬ የሰራሁት። በጣም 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 ለፀጉር በጣም ጠቃሚ ምግብ፣ አስፈላጊ የሆነ ነገር ነው እና ሁሉንም በቤታችን የምናገኛቸው ነገር ናቸው እና ፀጉር ያድግም ማለት አይሰራም። ይሄ ሁላ ነገር እያለ መንከባከብ ነው፣ ከተንከባከብ ነው ያድጋል። እንሄንን ይመስላል። ከዛ ደግሞ አምላ ፓውደር፣ ከአምላ ፓውደር ላይ አንድ ማንኪ ያስገባለው። እናንተ ቅባቱ ከመረጣችሁ እና ቅባቱ በብዛት አለን ብላችኋል፣ ቅባቱንም ብታስገቡት ጥቅሙ አንድ ነው። እሱን አስገባለው። ትንሽ ደግሞ ቀጠን እንዲልልኝ አልመንድ ኦይል አስገባልበታለሁ። ያው ቅባት ዛሬ ብዙ አልተጠቀምኩም፣ ያው አብሹ ላይ ያለውን ቅባት ብቻ ነው ውስጥ ያለው። ከአልመንድ ኦይል ላይ የሚበቃኝን ያህል አስገባለሁ። እናንተም ያላችሁን ኤኒቲንግ ማስገባት ትችላላችሁ፣ ለፀጉራችሁ የሚስማማችሁን ቅባት ማለት ነው። እዛ እያደረጋችሁ ተጠቀሙላችኋለሁ። ሚክስ አረገው ያለውን ፓርት ካሜራ ያቆሙ አልቀረጸልኝም እና ይቅርታ ጠይቃለሁ አላሳየዋችሁም። አሁን እንግዲህ ወደ መቀባቱ እንሄዳለን። ፀጉሬ ብዙ አልቆሸሸም፣ ያው አማራጩን ተጠቅሜ ይሄን ማስክ መቀባት አለብኝ ብዬ ያው ለእናንተም እንደዚህ ዌስት አታርጉት። ላይክ አብሽ ቅባት ከሰራችሁ በኋላ ወዲያውኑ ከቻላችሁ ቅባቱን ቅባቱን የሰራው ቀን ፈጭቼ መጠቀም ይችል ነበረ፣ ግን የዛን ቀን አልተመቸኝም። ለዛ ነው ፍሪጅ ውስጥ ያስቀመጥኩት። እንደ አማራጭ የዛኑ ቀን ወይ ደግሞ በነጋታው ምናምን ነገር ወዲያው ፈጭታችሁ ብትጠቀሙት አሪፍ ነው። እኔ ግን የዛኔ በመሀል ሌላ ማስክ ተጠቅሜ ነበረ፣ ፀጉሬ ላይ አሳይቻችኋለሁ። ስለዚህ ለዛ ብዬ እንግዲህ ትንሽ ቆይቼ ነው የተቀባሁት። ደረቅ ብሎ ነበረ አብሹ፣ ስፈጨውም አስቸግሮኛል እና ቶሎ ብትጠቀሙት ተመራጭ ነው። ዛሬ ሁለት ቦታ ነው ፀጉሬን ከፍዬ ያስያዝኩት። እሱም ማስኬ ትንሽ አነስ ያለ ስለመሰለኝ ያው ሁለት ቦታ ከፍዬ በውሃ መጀመሪያ ለስለስ አረገው እና ፀጉሬ ብዙ ስለሆነ አነስ እንዲልልኝ ከዛ በኋላ ነው ማለት ነው ላዩ ላይ ቀባው። ማስኬ ብዙም ተፈጭቷል፣ ግን ይቀረዋል። አብሹ ትንሽ ደረቅ ብሎ ስለነበረ ይቀረዋል እና እዚህ ጋር አጥፍቻለሁ። እኔ አላጠለልኩትም፣ በነጠላ ወይ ምናምን ማጥለት ይቻላል ወይ በማጥለያ ነገር። የመጀመሪያ ማስክ ስሰራ የአብሹን እንደዛ ነበር ያደረኩት። እንግዲህ ዛሬ በመርሳት አላረኩም እሱን። አሁን ትንሽ አብሽ መሬት ላይ ዱብ ዱብ እያለ ነበረ ስቀባ የነበረው፣ ግን እሱን ለማስወገድ እናንተ በጨርቅ ነገር ኖርማሊ አብሽን ራሱ ብቻውን ራሱ እንደ ማስክ ስትጠቀሙት በጨርቅ ነገር አጥልላችሁ ላይክ በነጠላ ነገር አጥልላችሁ ተጠቀሙ፣ እንደዛ ይህንን ነገር ለማስወገድ እና እኔ ጋ ይህንን ይመስላል። ግን በጣም ወድቸዋለሁ። እንኳንም ተቀባሁት፣ በጣም ደስ ብሎ ይህን የተቀባሁት። እውነት አብሽ በጣም ነው ፀጉር የሚያለሰልሰው፣ በቃ ልክ እንደ ጄል ነው። ገና እንደ ተቀባሁት ነው ፀጉር ልስልስ ብሎ። ፍሪዝ እንኳን ሆነ እንደዚሁ ፍሪዝ ራሱ ብትወ ያምራል።
እና እንደዚህ አርቂ ቀባለው ከዛ ደግሞ የሚቀጥለው ፓርት ቀባለው ውሃውን ለስለስለስ ለሳርቂ በውሃ ከዛ ደግሞ አብሽን እዚህ ማስክ ላይ ያው ሙዝም አለው እንቁላልም አለው ቅባቱ አብሽ ውስጥ ያለው ቅባት አልመንድ ቅባት አምላ የፀጉር ምግብ በሉት በቃ አብሽ እንግዲህ በውስጡ በጣም ሃይ የሆነ ፕሮቲን አለው እሱም ደግሞ ለፀጉራችን ማደግ በጣም ጠቃሚ የሆነ ነገር ነው ቪታሚን ሲ አለው አይረን አለው አይረንም ፀጉራችን እንዲጠነክር ከስካልፓችን ብለድ ሰርኩሌሽንን ያፋጥንልናል ፖታሺየም ኒኮቲን አሲድ የፈንጋል የሆኑ የፀጉራችን ላይ ወይ ስካልፓችን ላይ ያሉ በሽታዎችን ይከላከልልናል እንደ ተረዳሁት ከሆነ በባለፈው ጊዜያቶች አብሽን ብዙ ሰው አያውቀውም ፀጉር ላይ እንዴት እንደሚጠቀም ቅባት እንዳለ አያውቀውም ወደፊት እንግዲህ ሀገራችን ላይ ገብቶ ወይ ሰው ተረድቶት ይጠቀማል ብዬ ገምታለሁ እና ዊሽም ነው ምክንያቱም እኔም ሳላቅ በፊት ጉር ፕሮዳክቶችን ገዛ ነበር በጣም በውድ ዋጋ እና ሱ አስፈላጊ አይደለም ቤት ውስጥ ባለን ነገር መጠቀም እንችላለን እንግዲህ እንደዚህ በሙዝ በእንቁላል በአብሽ በሱነት በጣም ቤት ውስጥ በምናገኛቸው ኢዚ በሆኑ ነገሮች ፀጉራችን ማሳደግ እንችላለን መንከባከብ እንችላለን እና እንደዛ ያረጋችሁ ተጠቀሙ ዋናውም አላማውም የቪዲዮ እሱ ነው እና እንግዲህ እንደዛላችኋለሁ አሁን ተቀብቼ ጨርሻለሁ በደንብ አርጌ አዳርሽ ውስጥ ነው በጣም ደስ ብሎኝ ነው የተቀባሁት ያው እንደምታዩት ወዙ ሁሉ ነገሩ ነው የሚያምረው ዛሬ እንዳጋጣሚ ሆኖ ለመጀመሪያ ጊዜ እምታዩኝ የቻናሊ ተመልካቾች እንኳን ወደ ጁዲ ሀበሻዊት በሰላም መጣችሁ የኔ ቻናል ስለ ፀጉር ስለ ውበት ስለ ላይፍስታይል አንዳንዴም ዘና የሚያደርጉ ነገሮችን ይዤ እመጣለሁ በሳምንት አንድ ቪዲዮ ለቃለሁ ይሄ ነገር ኢንተረስት ካላችሁ ፕሊስ ሰብስክራይብ በማድረግ የቻናሉ ቤተሰብ ይሁኑ ብዬ ጠይቃለሁ እንግዲህ ወደ መጨረሻ ላይ ደርሰናል ሳህኑ ላይ ምንም ሳላስቀምጥ ታርኪን ተቀባውት በጣም ቆንጆ ማስክ ነው ተጠቀሙት ሁልጊዜ እንደማረገው ፀግሬን እንደዚህ አስሺ በላስቲክ አርጌ ለ20 ለ30 ደቂቃ ቆይቼ ታጠበዋለሁ አብሽ 20 ደቂቃ ነው ፀጉር ላይ ይቆይ የሚለው እና እንደዛሬ ከታጠበዋል ቪዲዮ ከተመቻችሁ ፕሊስ ላይክ ኮሜንት ሼር ማረጋችሁን አትርሱ በሌላ ቪዲዮ ተመልሼ እስከመጣ ድረስ በጣም አመሰግናለሁ አብራችሁኝ ስለቆያችሁ ቻው ቻው